በሰው ልጆች መካከል ከመቼው ጊዜ በላይ ፍቅር ጠፍቶ ሰላም ርቆ እርስ በርሳችን እየተላለቅን እንገኛለን። የእርሱ ሰላም ዓለም እንደሚሰጠን ሰላም አይደለም። ኦፍኮርስ ረፍት ያለው ሰላም ዘላቂ የሆነ ሰላም ነው የሚሰጠን እግዚአብሔር። ትውልድ የሚያስታውሰው የሚዘክረው ስራን ትቶ ማለፍ የመሰለ ማስታወሻ የለም። ኢትዮጵያ ሁሉ የሰላም እናት የሰላም እህት ነኝ። የትኛው ሰዓት ነው የደረሰው? እንግዲህ ሁለት አይነት ነገር ነው እዚህ ላይ የተናገርኩ ያለት። አንደኛ ሰዓት ደርሷል፣ ያው እግዚአብሔር የሚመጣበት ሰዓት ደርሷል። ዓለም እየጠፋች ዓለም በጣም በጭንቅስ ከንቱ ከንቱ ሁሉ ነገር በከንቱ ከንቱ ነው አለ። ያ ሁሉ ስንሄድ ደግሞ ተጠያቂነን ጥለን ያለፍነው ነገር ዘፈንም አይደለም መዝሙርም አይደለም። ለምን አንዱን አልሆነም? ዘፍኝም አለ የሰራሁት ውስጤ ያለው ነው ያወጣሁት። ሰዎች መዝሙር ዘፈን ብለው ለዩት እንጂ ስለ ሀገር ስጮሂ፣ ስለ ሰላም ስጮሂ፣ ስለ ዘማሪ ነኝ ልልሽ አልፈልግም። ሰምቼ አይደለሁም፣ ግን ጌታን የምወድ ሰው ነኝ። እናመሰግናለን። በአጭር ጊዜ በሾርት ኖቲስ ይህ ፕሮግራም እንዳለ ስንነግራችሁ ስለተገኛችሁልን በጣም በጣም እናመሰግናለን። ዛሬ የተገናኘንበት ዋና ምክንያት በጣም የምንወዳት የበጎ አድራጎት እና የሰላም አምባሳደር አርቲስት ቻቺ ታደሰ ደርሷል ሰዓቱ አዲስ ነጠላ ዜማ፣ እንዲሁም ደግሞ ዓለም አቀፍ የሰላም ጥሪን አስመልክቶ ጋዜጣዊ መግለጫ ለመስጠት ነው። እንደሚታወቀው አርቲስት ቻቺ ታደሰ ስራ ፈጣሪም ናት፣ የበጎ ፈቃድ እንዲሁም የሰላም አምባሳደር። ለምሳሌ በሴቭ ዘ ችልድረን፣ ዩኒሴፍ፣ የኢትዮጵያ ቱሪዝም እና አካባቢ ጥበቃ፣ የሰላም ሚኒስቴር፣ የሴቶችና ህፃናት፣ የትምህርት ቤቶች ምገባ፣ ኤች አይ ቪ ኤድስ እንዲሁም ደግሞ የተለያዩ ማህበራዊ ጉዳዮች ላይ የበጎ ፈቃድ አምባሳደር በመሆን ሀገሯን እያገለገለች ትገኛለች። ከዛ በተጨማሪ ደግሞ በአፍሪካ ህብረት እውቅናም ሰጥቷታል፣ በአህጉር ደረጃ ማለት ነው። በማህበረሰብ አገልግሎት ላይ ለበርካታ ዓመታት ቆይታለች። ከዚህም ባለፈ የኢትዮጵያ ውበት የሆኑ ሴቶችን ለዓለም በማስተዋወቅ የአምባሳደርነት ሚናዋን ተወጣለች፣ እየተወጣችም ትገኛለች። አሁን ደግሞ ደርሷል ሰዓቱ ነጠላ ዜማ ይዛ ብቅ ብላለች። ዛሬ ምሽት ከምሽቱ 12 ሰዓት ጀምሮ ይለቀቃል፣ ለሁላችሁም ይደርሳል ማለት ነው። ደርሷል ሰዓቱ ሀሳቡ ከነጠላ ዜማም ባለፈ ዓለም አቀፍ የሰላም ጥሪ ነው። ስለ ስራው እንዲሁም ደግሞ እሷም ስለ አሰበችው ራዕዮች እንድታካፍለን መድረኩን ለእሷ ሰጣለሁ። አመሰግናለሁ። መጀመሪያ በዚህ በአጭር ጊዜ ለምን ፕሬስ ኮንፈረንስ አናደርግም? ለሚዲያ ስለዚህ ስለ ስራሽ አትወያይበትም ብሎ ስለጠየቀኝ እሺ በዚህ ባጭር ጊዜ ትመጣላችሁ ብዬ አላሰብኩም፣ ግን ስለመጣችሁ በጣም አመሰግናለሁ፣ አከብራቸዋለሁ። እግዚአብሔር ይስጥልኝ። ሁሌ ሚዲያ ከኔ ጋር ለብዙ ለሰላሳ ዓመት ያህል አብረን የሰራናቸው በጣም የምወዳቸው ከኢትዮጵያ ቴሌቪዥን ከፋናም እንዲሁም የበለጠ ኢትዮጵያ ቴሌቪዥን ውጭም አሁን የሚኖሩ ሳንራራቅ እስካሁን ድረስ አገኛቸዋለሁ። ሚዲያ ከለኔ በጣም የማከብረው እናንተ ናችሁ። እንግዲህ ጥሩ ነገር ይዛችሁ የምትቀርቡልን እኛ በተቻለን በሶሻል ሚዲያ ላይ ነው። ያው ከእናንተ ግን የበለጠ ዲፕ ዳውን ገብታችሁ ህዝቡን ለህዝቡ ጥሩ ነገር ታደርሱ ይናላችሁ ብዬ ነው። እግዚአብሔር ስትልኝ ስለመጣችሁ መጀመሪያ ትንሽ የሆነች ነገር ስለ ደርሷል ሰዓቱ ከአስር ዓመት በኋላ ይህንን ነጠላ ዜማ የሰራሁት ሲንግል፣ ምክንያቱም ከብዙ ዓመታት ክሎስ ቱ ሜቢ 30 ዓመት ኢትዮጵያ ላይ በሰራኋቸው ስራዎች ባሳለፍኳቸው ጊዜዎች ከወንድሞቼ እህቶቼ ኢትዮጵያኖች ምንም የሌላቸው ጎዳና ላይ የተከራተቱ ልጆች ጋራ
ስሰራ ቆይቻለሁ። እግዚአብሔር የተመሰገነ ይሁን ይህንንም ክብር ለሰጠኝ። እኔንም ይህን ስራ ልሰራ ለፈቀደው ለሱ መጨረሻ ላይ ያን ሁሉ አጠቃልዬ አሁን እንደምታውቁት ዓለም በወደቀችበት ዓለም እየጠፋች ባለችበት እኛ ያው በሚዲያ ነው የምናየው፣ ግን እውነት ገብተን እዛ ቦታ ላይ ከሰው ጋራ ያለውን ጦርነት ያለውን ችግር ያለውን መጠላላት እያየን ነው ወይ የሚለው ነገር በውስጤ በጣም ስለረበሽኝ የዚህ ደርሷል ሰዓቱ የተባለውን ስራዬን ከከበበን ጨለማ እንዴት ነው የምንወጣው የሚለውን ነገር ሳስበው አይ ቲንክ ለኔ ወደ እግዚአብሔር መጮህ ነው ብዬ ስለተሰማኝ ነው። ይሄም ደግሞ ከነበረኝ ኤክስፒሪየንስ በአገሬ ላይ ብቻ ሳይሆን ከሌላም አፍሪካ ሀገሮች በመዘዋወር ከሙዚቃ ስራዎቼ በስተጀርባ ያየኋቸው ብዙ ድክመቶች ስለነበሩ እግዚአብሔር ይህንን ነገር እንዳወጣ ወደ ህዝቤ እንዲጮህ ስለፈቀደ ነው ብዬ ነው። ስለዚህ ደርሷል ሰዓት የሚለው በኋላ እናጫውትላቸዋለን። በደንብ አድርጋችሁ ብታስተዋውቁት ብትሉልኝ ደስ ይለኛል። ምክንያቱም ሪሊ ነው ብለው አሁን ሰዓቱ የደረሰበት ሰዓት ነው እና ሁላችንም ተጠንቅቀን ወደ እግዚአብሔር በሚጮህ ይሻላል የሚለው ነው። እንግዲህ ትንሽ የሆነች ነገር እንትን ብያለው። በአሁኑ ጊዜ አለማችን አፍሪካም ብሎም ኢትዮጵያ ከፍተኛ ጭንቀት ውስጥ ነች። በሰው ልጆች መካከል ከመቼው ጊዜ በላይ ፍቅር ጠፍቶ ሰላም ርቆ እርስ በርሳችን እየተላለቅን እንገኛለን። እኔ እንደ አንድ ኢትዮጵያዊና እንደ አንድ ሰው ልጅ እንደ አንድ አፍሪካዊም በማየው ነገር ሁሉ ልቤ እንዳዘነና እንደተነካ ዛሬ ላይ ደርሻለሁ። ሰላም፣ ፍቅር፣ ተስፋም በሰው ልጆች ዘንድ ሁሉ እንዲኖር እውነተኛ ሰላምን ይተውልን ይሰጠን ዘንድ ልባችን እንዳይፈራና እንዳይጨነቅ ወደ ፈጣሪያችን የምንጮህበት ጊዜ አሁን በመሆኑ ደርሷል ሰዓቱ የተባለውን ስራዬን ከከበበን ጨለማ ብርሃንን እናይበት ዘንድ ካንቀላፋንበት ጥልቅ እንቅልፍ እንንቃ እንድንነቃ ዘንድ ይዤ መጥቻለሁ። በሕይወታችን ውስጥ ሁሉ ፈጣሪን ስንፈልገው፣ ስንታመም፣ ስናዝን፣ ስንደክም እንፈልገዋለን። ኦፍኮርስ አስፈላጊም ነው በምንፈልገው ጊዜ መጮህ። ነገር ግን ይህም ከእርሱ ጋር ተለይተን መኖር እንደማንችል ምስክር ሆነላቸዋለሁ። ሕይወቴ ሙሉ ከእግዚአብሔር ውጭ አገልግዬ ወይም ወደ ህዝብ የቀረብኩበት በእኔ ኃይል ሳይሆን እግዚአብሔር በሚሰጠኝ ጸጋና በተመረጥኩበት ስራ ነው። ስለዚህ እኔ አረኩ ብዬ እንዲህ አምባሳደር ነኝ እንዲህ አረኩ ማለት ለእኔ በጣም ትልቅ ይከብደኛል። ሁሉም ክብሩን እግዚአብሔር እንዲወስደው ነው የነገርኳቸው ያለው። የእርሱ ሰላም ዓለም እንደሚሰጠን ሰላም አይደለም። ኦፍኮርስ እረፍት ያለው ሰላም ዘላቂ የሆነ ሰላም ነው የሚሰጠን እግዚአብሔር። እኔንም ለብዙ ዓመት የሰጠኝ ሰላም እሱ ነው። ለዚህ ነው የማካፈል የመውደድ የማንሳት የመርዳት ነገሮችን አብዝቼ እንደ ጉድዊል አምባሳደር ስሰራ የቆየሁባት ምክንያቱ እሱ ነው። የእግዚአብሔር ሰላም የምንሻበት፣ ጦርነት በቃ የምንልበት፣ የወንድሞቻችንን ጸብ የምናሳርቅበት፣ እርስ በርሳችን የምንዋደድበት ደርሷል ሰዓቱ ነው ቪዲዮም የሰራሁት። በቅዱስ መጽሐፍ ዳዊት የዳዊት ልጅ በጣም የምወደው ታሪክ ነው። ጠቢብ ሰለሞን ስለ ዓላማችን ሲናገር ስለ ዓለም ማለት ሲናገር ከንቱ ከንቱ የከንቱም ከንቱ ሁሉም ነገር ከንቱ ነው አለ። ከፀሐይ በታች ከሚለፋበት ተግባር ሁሉ ሰው ምን ትርፍ ያገኛል አለ።
ከዛ ትውልድ ይሄዳል ትውልድ ይመጣል ምድር ግን ለዘላለም ጸንታ ትኖራለች አለ። እና እኛ ለሀገራችን ለህዝባችን ምንድነው ትተን ማለፍ የምንፈልገው? ጸንታ በመትኖረው ምድር ጸንቶ የሚኖር ሥራ ትውልድ የሚያስታውሰው የሚዘክረው ሥራ ትቶ ማለፍ የመሰለ ማስታወሻ የለም። ዛሬ የኢትዮጵያ ልጆች በቀያቸው ሁሉ ልጅነታቸውን በሰላም አሳልፈው ከእናት ከአባታቸው ከእህታቸው ከወንድሞቻቸው ከጎረቤታቸው ከዘመድ ሁሉ የሚገባቸውን ፍቅር አግኝተው ተምረው ሥራ አግኝተው ሀገራቸውን እንዲሰጡ የአያቶቻቸውንና የአባቶቻቸውን ታሪክ የሚቀጥሉ ይሆን ዘንድ በውጭ ሀገር ያሉ ልጆቻችንንም ስለ ሀገራቸው ስለ ታሪካቸው እንዲያውቁ እንዲጎበኙ ብሎም ወደ ሀገራቸው ተመልሰው ለእድገት ለልማት ለብልጽግና እንዲሰሩ ታላቅ ምኞቴ ነው ለኔ። ብዙም በዛ ቦታ ላይ ሰርቻለሁ። አሁን የሚቀጥለው ስራዬ እሱ ላይ ነው። ሀገራቸውን የሚቻሉት ልጆች እንዲከታተሉ ማድረግ። ኢትዮጵያ እንግዲህ ለኔ ሀገሬ ብቻ አይደለችም። ከኔ በፊት ኢትዮጵያና ኢትዮጵያዊነት የቀደመች ኢትዮጵያ ነች። እኔ ከመወለድ በፊት ኢትዮጵያ የኖረች ነች። ከሁላችን በፊት ኢትዮጵያ እትብቴን የቆረጥኩባት ላገለግላት የተነሳሁባት ያገለገልኳት የማገለግላት እናቴ ነች። ላለፉት 30 ዓመት ሀገሬ በተለያየ መስኮች አገልግያታለሁ። የሰላም አምባሳደር እንዲሁም እንደመሆኔ መጠን ለኢትዮጵያ ሁሉ የሰላም እናት የሰላም እህት ነኝ። እኔ የኢትዮጵያ ሕዝብ ሁሉ ልጅ ነኝ። ባሳለፍኩት ዘመን ሁሉ የተረዳሁት ነገር ኢትዮጵያ ላሉባት ችግሮች ሁሉ ሁላችንም ተጠንቅቀን መኖር እና መስራት እንኖርብናል። እኛ ኢትዮጵያውያን ስንት የውጭ ጠላት ስንመካ አባቶቻችን ያፈሰሱባት ደም ሽናት ስናሸንፍ ኖረን እንዴት እርስ በርሳችን እናንሳለን? እንዴት በጥላቻ እጅ እንሰጣለን? የኢትዮጵያ መልክ ይህ አይደለም ለኔ። በዓለም ታሪክ መድረክ ሁሉ ኢትዮጵያዊነት ከሰላም ከፍቅር እንግዳ በክብር ተቀብሏል። ከማስተናገር ከፍትህ ጋራ የሚነሳ ነው እንጂ ኢትዮጵያ ይህንን ዛሬ የምትደርስባት ሁኔታ መድረስ የለባትም። ከረጅም ጊዜ እንቅልፍ እንደባነነ አውሬ ደነበረች እንጂ መች ነቃች ሀገሬ እንዳለ ሎሬት ጸጋዬ ገብረ መድህን መደናበሩ ይብቃን ብሏል። ደግሞም ሰላም በፍቅር እንዴት ደግሞ ወደ እግዚአብሔር መቅረብ ይገባናል የሚለው ነው። አሁን ላለችበት ችግር ሁላችን ተጠያቂ ነን። ነገ ትውልድ ይጠይቀናል። በመንገዳችን ሁሉ እግዚአብሔርን አስቀድመን ወደ እርሱ በመጮህ ሀገራችንን ከምትታወቅበት ከሚጠበቅባት ቦታ ላይ ማድረስ የኛ ግዴታችን ነው። እንግዲህ ዛሬ የሰላም መሆን አብሮ የመስራት መዋደድ የመተጋገዝ የወንድማማቾች ጊዜያችን ደርሷል ብዬ ይህንን ነጠላ ለማሳት ቻለሁ። ብዙ አልጨቀጭቃችሁ። ይሄ ነው አሁን እንግዲህ ቻቺ አዲሷች ነች። ሀገር ትውልድ ላይ ነው። ለእኔ ከድሮም ጀምሮ በጣም ነው ትውልድ ላይ እየሰራሁ የቆየሁት። ሁላችንም ልጆቻችን ላይ ብንሰራ ጥሩ ነው። ምክንያቱም እኛ ጥለን የምናልፈው የጥላቻ የክፋት የድንቁርና ፍሬ ከሆነ ልጆቻችን የእኛን ፍሬ እንዳይበሉ ብንጠነቀቅ ደስ ይለኛል። አመሰግናለሁ ስላዳመጣችሁ። ጥያቄ ካለ መልሳለሁ።
ዳንኤል የኔ ፓርትነሪ ነው። በኤጁኬሽን ላይ በጣም ነው አብረን የምንሰራው። እሱ ደግሞ ትንሽ ሀሳብ አለኝ ስላለኝ ትንሽ ደግሞ በዚህ በኤጁኬሽን ላይ ምን ያህል መስራት እንዳለብን ልጆቻችን ትምህርት ቤት ስንልክ የተማሩ ይመስለናል ግን እየተማሩ አይደለም። አይታችኋል 12ኛ ክፍል ምን ያህል ልጆች እንደወደቁ። ይሄ ለዓለም ሳይሆን በአፍሪካ ደረጃ እንኳን ዜሮ ይወጣል አገር ነች። 700 ሺህ ተማሪ ወደቀ ማለት ዜሮ ነው በቃ። ስለዚህ እስቲ በዛ ላይ ደግሞ ምን እንስራ ብዬ እሱ ደግሞ በዚህ ስራ ላይ ለብዙ አመት የሰራ ስለሆነ አሁን ወደ እሱ ላይ ደግሞ ሺፍት አድርገን አብረን እየሰራን ነው። ቻች ታደሰ የዩቲዩብ ቻናል ነው። ዛሬ ከ10 ሰዓት ጀምሮ ቅድም 12 ሰዓት ቢዬ ስለነበረ ነው ዛሬ ከ10 ሰዓት ጀምሮ በቻች ታደሰ ኦፊሻል ዩቲዩብ ቻናል ይለቀቃል። የተነሱ ጥያቄዎች እስካሁን ካወጣሻቸው ዜማዎች እና ሙዚቃዎች በምን ይለያል? ስንተኛሽ ነው? እንደገና ደግሞ ከዚህ ዜማ ህብረተሰቡ ምን ጥቅም ያገኛል ብለሽ ነው የምታስቢው? ደርሷል ሰዓቱ። እንደገና ደግሞ ከሪፖርተር ሰላምን አድቮኬት ለማድረግ ከሚመለከታቸው ተፎካካሪዎች እንዲሁም ደግሞ ከገዢዎች ወይም ደግሞ ከመሪዎችም ጋር የመገናኘት እድሉ ነበረሽ ወይ ቢሉ? ከሌላው አልበሞች ምን ይለያል? ከሌላ ሙዚቃዎች ምን ይለያል? ላሽን ያንዳንዱ አልበም ያንዳንዱ ዘፈን ጃዝ ትሽ እንደሆነ ሙዚቃ ማለት ሁሉ ጊዜ ሜሴጅ አለው የኔ ማማ አፍሪካ ያወጣሁት ጊዜ አለ። ስለ ፍቅር ከሆነ ደግሞ አጀብ ካዳመጥከኝ ሸጋው ስንማን ነው እንደዚህ መሳሰሉት የማይረሱ አሉና ከነዚህ የተለየ ምንድነው ካልሽኝ ይሄ አይ ቲንክ እኔ የምለው ምንድነው አሁን የሰው ልብ ውስጥ ሪሊ ገብቶ እንዲራሱን እንዲገምት ያደረገው ምንድን ነው? እኔ ራሴን ስላየሁበት ነው። በቂ ነገር እየሰራሁ ነው? ነቅቻለሁ? ጨለማ ውስጥ ነኝ ወይ? ወይንስ በውስጤ ያለውን ገምግሜ አውቀዋለሁ? አንድ ሰው እንዲል ነው። ምክንያቱም ደርሷል ሰዓቱ። ዓለም እየጠፋች ነው። ዓለም እየሄደች ነው። ይህንን ያህል ችግር ወጣቱ ላይ ሴት ህፃናት እየወደቀበት የፈረሰበት ቤቱ ላይ ያለ በአለም ላይ ሳይው አሜሪካን ሀገርን ስለማያወሩ ነው እንጂ እነሱ በጣም ትልቅ ችግር ያላቸው ሀገር ነው። በድራግ በቲኔጀር ላይ በፕሮስቲቱሽን ላይ በ በትምህርት ቤት ደረጃ ላይ በሚካሄደው ብዙ ግድያዎች ብዙ ነገር አለ። ስለማያወሩት ነው እኛ ግን እዛ ስለምናየውና ለኔ ምንድነው ተጠንቅቀን ራሳችንን እንፈልገው ነው አሁን ያልኩት። Let's find ourselves. Look deep into your heart and are we doing the right thing? ትክክለኛ ኑሮ ላይ ነው ያለን ወይ መንገድ ላይ ነው ያለን ወይ ነው? እኔ ራሴን አሁን ራሱ ጠይቄ ነው እሱን ያወጣሁት ወደ አቀረብኩት ለኢትዮጵያ ዝማት እና መዝሙር ነው ለኔ መዝሙር አይመስለኝም። በኋላ ስታዩት ራሳችሁ ትገምግሙ። ዘፈን ነው ዘፈንም አይደለም ምክንያቱም ክለብ ማጫወታችን ዘፈን እኮ የሚባለው ስለዚህ ክለብ ውስጥ ጭፈራ ቤት ጫት እየተበላ ሽሻ እየተደረገ የሚሰማ ሙዚቃ ሲሆን ነው። ምክንያቱም ይመጣል ሙዚቃው እዛ ቦታ ላይ የሆነ ስሜት ያመጣል የሚባለው። ይሄኛው ግን
you know, I'm a yoga yogist. I teach yoga. Yoga samrano. ለራሴ ማንደኛው ትልቁ ነገር ዮጋ ወደ ዮጋ ይገባው ራሴን ማዳመጥ የሚችልበት meditation እንዴት ነው የሚደረገው ብዬ ጥናት ያደረኩበት ነው ዮጋና so it's like let's see ራሳችንን እንመልከተው ነው are we really የኖር ነው ወይ መኖር ከእግዚአብሔር ከመጣበቀብን የኖር ነው ወይ ብዙ ሰው ኮክ ወደ ከፋት ወደ መጥፎ ነገር ስታሰብ ጭለማ ነው ማለት ነው ጭለማ ነው ማለት ማየት አልቻለም ራሳችንን ብቻ ነው የምንፈልገው ከራሳችን ውጭ ግን አይተን ወደ ሌላው ማየት ሰላምን እንዴት ነው የምንፈጥረው ከጎረቤቴ ጋር እንዴት ነው አብረን መኖር የምንችለው ወንድሜን እንዴት ነው የምወደው ባንዴ ጥፊ በጠላት ቢመታ 77 ጊዜ መልሰ ስጠው ይላል አይደል ጌታችን ስለዚህ 77 ጊዜ ተደብደብ ማለት አይደለም ግን ይቅር ማለት ምን ይችላልበት ዘመን ነው ወይ ይቅር ያለን ነው ወይስ እኛም ደግሞ እናረጋው ነገር ተመልሶ ደግሞ ሀገርን የሚያጠፋን ትውልድን የሚያጠፋ ነው ያንን በተመለከተ ነው እንግዲህ ደርሷል ሰዓቱ ያለውና ሆፕ ተመልሶ ይሻል ይሆናል አምስተኛው አልበም አምስት አልበም ነው የሰራው ለተላዘማ ሶስተኛ ነው አይ ቲንክ አንደኛው የሰላም ሰው ነኝ ከነ ሶፊያና ዘሪቱ ጋር እየሰራ ነው አለ አብረ ከዛ በፊት ደግሞ ኤርትራ ላይ ኢትዮጵያ በታረቀችበት ጊዜ እዛ ሄጄ እየሰራሁት አለ እሱ ብዙ አንዴ አልተጫወተም ግን አስመራ ላይ በጣም ብዙ ቴሌቪዥን ላይ ተጫውቷል ወንድም ወንድሙን ለማይገልበት ዘመን መጣ ብዬ ነው የሰራሁትና ሶስተኛ ነው የኛ ትቀጥ ያለሽ ወይ አንታት ሹር አይ ዶንት ኖ እኔ አሁን ዛሬ ነው ምኖሮ ነገ ምን እንደሚመጣ አላውቅም ነገ ደግሞ የሆነ ነገር ከመጣልኝ ደግሞ እሰራለሁና እግዚአብሔር ይመስገን ይሄንን በዚህ ጊዜ ስለሰጠኝ ጥሩ ነገር ይዤ ወደ ተጠቃሚ እኔ ሁሉ ጊዜ ስሰራ አም ናን ፕሮፊት ናን organization non religious non government ነኝ እኔ አንድ እንደ አንድ ኢትዮጵያዊ እንታችሁ አንድ አንድ ኢትዮጵያዊ አገሯን አትወድ ፎኝ ነው የምኖረው ሁሌም ሰራው ለብቻዬ ነው ስል ለብቻዬ ስል as a goodwill ambassador ከኋላ ሆኖ የሚረዳኝ organization ነው ቻን financial በሐሳብ ወንድሞቼ ጋር እንደዚህ አሉ ብዙ ደግሞ ልጆች አሉ ውድድ ላይ አብሮ ከኔ ጋር የሚሰሩ እንጂ የሰላም ሚኒስትር አምባሳደር ነኝ ኦፍ ኮርስ ፍት የሰላም ሚኒስትር አምባሳደር ሆኜ ነው የቆየሁት እና ፍቅር ያሸንፋል የሚለው አንድ ድርጅት አለ ናን ፕሮፊት ለሱ ላይ አምባሳደር ሆኜ አገልግያለሁ እና ሁሌ እኔ ራሴ ነኝ እኔ ነኝ ቻቺ አዘ ቻቺ ነው ስለሆነ እንደዛ ደግሞ ሲሆን ደግሞ ሞር ዩ ኖ በእያንዳንዱ ሰው ለት መግባት ይቻላል ስለዚህ አይ ዶንት ቲንክ ከጋብነት ጋር ነው አይደለም ለማለት አምና አላው አገና አላውቁት ዩ ኖ አይ አላውቁት ስለዚህ የማይሆን ነገር ከማውራት እኔ መጀመሪያ አሁን አንደኛውን ይሄንን ያወጣሁትን ኮሜንት ይቀበላል በጣም ስካውን ድረስ ግን የሚገርማቸው አንድ ሰው ስለኔ መጥፎ ነገር ጽፎብኝ አያውቅም። ዩቱብ ላይ ፌስቡክ ላይ ኢንስታግራም ላይ ቆይቼ ነው የማወጣው አንዳንድ ነገር ሁሉ ጊዜ የሚሰጠኝ ኮሜንት ምናምን በርቺ ቻቺ ምንሻለ ቻቺ ያንቺ እንደዚህ ነሽ ምናምን ስለሆነ ይኸው እስከ ዛሬ አቆይቶኛል አሁን ደግሞ እንግዲህ ኮሜንት ሰው ምን እንደሚል አላውቅም እና ግን እኔ አም ሬዲ ልል ነው አም ዋትኤቨር ኢት ቴክስ ካሁን ወዲያ ሰላም ባገሬ ላይ እንዲመጣ ትውልዱ በርቶ ጠጥቶ ተምሮ እንዲኖር ማድረግ ያለብኝ ሁሉ ወደኋላ ነው ድምፃዊት ቻች ታደሰ እንኳን ደስ አለሽ ደርሷል ሰዓቱ የሚለውን አልበምሽን ዛሬ በይፋ ወጥቷል በራሴ ዩቲዩብ ቻናል ታገኙናላችሁ እያልሽ ጋዜጣዊ መግለጫ ሰጥተሽናል እንኳን ደስ አለሽ እንኳን አብሮ ደስ አለሽ እጅግ በጣም እናመሰግናለን የትኛው ሰዓት ነው የደረሰው
እንግዲህ ሁለት አይነት ነገር ነው እዚ ላይ የተናገርኩ ያለው። አንደኛ ሰዓቱ ደርሷል ከጨለማ ወደ ብርሃን የምናይበት ሰዓቱ ደርሷል ነው። ሁለተኛው ግን ያው እግዚአብሔር የሚመጣበት ሰዓት ደርሷል። ዓለም የጠፋች ዓለም በጣም በጭንቅስ የዓለም ህዝብ የሚያልፍበት በጣም ክፉ ዘመን ስለሆነ እግዚአብሔር እኔ ስመጣ እንዲህ ነገሮች ይከሰታሉ የሚለውን ነገር እያየሁት ስለሆነ እስቲ ምናልባት ይህንን ነገር ለሌላው ሰዎች ልብ ውስጥ እና ራሳችንን የምንመለከትበት ዘመን ይሆን፣ ጥሩ ነገር እየሰራው ነው ወይ፣ ቤተሰቤን እያፈረስኩ ነው ወይ፣ አገሬ እየፈረሰ ነው ወይ፣ ልጆቼ እየተበተኑ ነው ወይ፣ ሰው እያስቀየምኩ ነው ወይ፣ ሰው ይቅርታ ቅር ያልኩበት ዘመን ነው ወይ ብሎ ያንዳንዱ ሰው ራሱ እንዲመለከት ነው። ስለዚህ ደርሷል ሰዓቱ። እዚህ ቅድም ተናግሬ ነበር ሰለሞን ከንቱ ከንቱ ሁሉ ነገር በከንቱ ከንቱ ነው አለ። ያ ሁሉ እውቀት ያለው አንድ ንጉስ፣ የእስራኤል ንጉስ እግዚአብሔር ለማንም አልሰጥም ከዚህ በላይ ብሎ ለሰጠው እውቀት ጥበብ ይዞ ሁሉ ነገር ከንቱ ነው ያለበት ምንድን ነው? ከፀሐይ በታች ምድር ላይ ለምናደርገው ነገር ሁሉ ከንቱ ነው። ትውልድ ይመጣል፣ ትውልድ ይሄዳል አለ። ስለዚህ እኛም የምንሄድ ነን እና ስንሄድ ደግሞ ተጠያቂ ነን ጥለን ላለፍነው ነገር። ስለዚህ እግዚአብሔርን የምናይበት እና እግዚአብሔርን ሪል የምንጠይቅበት ሰዓት ነው እና እስኪ እንግዲህ ይህንን ደግሞ ሀሳብ ለኢትዮጵያ ሕዝብ ላካፍል ብዬ ንሰራ። እጅግ በጣም አመሰግናለሁ። እንግዲህ ዜማሽን በጫፉ ሰምተነዋል በትንሹ። እና ዘፈንም አይደለም መዝሙርም አይደለም፣ ለምን አንዱን አልሆነም? ምንድን ነው ልንለው ምንጭ? ምክንያቱም እንዴት ነው እኔ ዘምሬ አይደለማ የሰራሁት፣ ዘፍኝም አይደለ የሰራሁት፣ ውስጤ ያለው ነው ያወጣሁት። እግዚአብሔርን የምወድ ሰው ነኝ። እግዚአብሔርን አከብራለሁ። ጌታን በጣም የምወደው ነኝ። ጌታን እከተላለሁ። እግዚአብሔርን ቃል በመማር በማወቅ በማንበብ በመጸለይ እየኖርኩ ያለው አንድ ኢትዮጵያዊ ሴት ነኝ እና ሰዎች መዝሙር ዘፈን ብለው ለዩት እንጂ ስለ ሀገር ስትጮሂ፣ ስለ ሰላም ስትጮሂ፣ ስለ ትውልድ ስትጮሂ፣ እግዚአብሔር ብለሽ ስትጮሂ ለእኔ ሀሳብ ነው ያካፈልኩት። በውስጥ ያለውን እግዚአብሔር የነገረኝ እግዚአብሔርን አዳምጬ ያወጣሁት ነገር ነው እና ዘማሪ ነኝ ልልሽ አልፈልግም። ሰምቼ አይደለሁም፣ ግን ጌታን የምወድ ሰው ነኝ። ጌታችንን የምከተል ሴት ነኝ። ስለዚህ በውስጥ ያለውን አዳምጬ ነው ስራ የሰራሁት እና እጅግ በጣም ኮሜንት ይቀበላሉ። ለአድናቂዎችሽ፣ ለወዳጆችሽ፣ ለተከታዮችሽ የምታስተላልፊው መልእክት እንድታስተላልፊ እድሉን ልስጥሽ እና መልእክት የማስተላልፈው ምንድን ነው? ኢትዮጵያ ሕዝብ በጣም ነው የምወዳቸው፣ ወዳቸዋለሁ። እንስራ፣ እንበልጽግ። ለልጆቻችን ጥለን የምንሄደው ነገር በእውነት አገር ከሌለች ሕዝብ የለም፣ ሕዝብ ከሌለ አገር የለም ሁሌ ነው የምለው እና እኛንን ያለናት ኢትዮጵያ ከውጭ መጥቶ ማንም እኛን ያስተናገደ ህዝብ አይደለንም። ደም የፈሰሰባት ሀገር ነች ለነፃነት ሲሉ። ስለዚህ ነፃነታችን ከሌላ መገዛት ሳይሆን ካለን ጨለማ መውጣትም ስለሆነ እግዚአብሔር ይርዳን። እንግዲህ ለሰጠሽኝ አጭር ማብራሪያ እጅግ በጣም አመሰግናለሁ። እጅግ በጣም ብዙ ጥያቄዎች አሉ፣ ለዛ ነው ቁጭ ብለን እናውራ ያልኩሽ እና ብዙ የምናነሳቸው ስለ አንቺ መልካም ነገሮች ብዙ በምሰሪያቸው ዙሪያዎች ብዙ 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 ነገሮች አሉ እና እንደ ሌሎቹ አርቲስቶች ቶሎ ስለማናገኝሽም ነው ይህንን ጥያቄ እዚህ ለፊት የጠየቁሽ እና እንግዲህ ቃል በገባሽልኝ መሰረት በሚመች ሰዓት ወደ ለንቀጥ ስትገናኝ እንገናኛለን። እድሜና ጤና ይስጥልኝ። ጥሩ ግብአት እንደሚኖረው እርግጠኛ ነኝ። ዝማሬሽ እና መልካም ነገር የምታገኝበት ያሰብሽው የሚሳካበት ይሆንልሽ። አመሰግናለሁ።